የሰገነቱ ላይ አስተሳሳ ለራት ተሰብስበው ባንድ ላይ ሲሆኑ ደስ ብሏቸው በሉ ወይን ሳዘኑ ካዲና ደፋር ተጠራጣሪዎች ባንድ ላይ ሆነው ራት ላይ ተገኙ ጌታ ባዘጋጀው ግልጽ እይታ ያለው ኢየሱስ ጋባዡ ሁሉን ያወቀ እርሱ ነው አዛዡ በፍቅር የሚታወቅ ደረት ላይ ተጠጋው ምስጥሩ ባይገባው ድርጊቱ ደስ አለው አሳልፎ ሰጪው ሂሳቡን ያሰላል ያጎረሰው እጁን በሰው ያሳስራል የቀሩት ቆመው አልግራ እንደተጋቡ ሰዓት በመድረሱ ሊመገቡ ገቡ ከበሉም በኋላ አስተናገዳቸው መምህር ሆኖ ሳለ አገለገላቸው ጌታ አጎንብሶ እግራቸውን ሲያጥብ ምን ይሆን የሚታሰው ውስጣቸው ቢነበብ የቆመ እይታ ወይስ የምርምር ምን ይሆን የሚሉት ስለ ጌታ ፍቅር ጴጥሮስ በድርጊቱ አሻፈረኝ ብሎ ምስጥሩ ሳይገባ ታገለ አምርሮ እግሬን አጣጥበኝም እስሬ ተቀምጠህ እኔ ወድሃለሁ አንተ ጌታዬ ነህ ብሎ ቢሞግተው ኢየሱስ አዳኙ እነቱን ነገረው እሱ ካላጠበው ከርሱ ጋር ለመኖር እድል እንደሌለው ባለማወቅ ጠንቅ ተጎርቶ ነበር ኋላ ግን ሲገባው እጠበኝ አለና ብሎ ተናገረ በገንዘብ ፍቅር የደነዘዘ ሰው ለኢየሱስ መሞት ምንም ደንታ የለው ሄደ ገሰገሰ ጌታን ሽጦት መጣ የበላበትን እጅ ሰጠ ለባላንጣ ወገኖቼ እኛም ፍቅሩን እንረዳ ልጆቼ እያለን አንኑንበት ባዳ ቃሉን ያጠናን እንወቅ አዳኙን ግራንዳን ጋባ ጥበቡ ያብዛልን መምህር ሰለሞን ከበደ በግጃ ቃለ ሕይወት ቤተክርስቲያን ካቀረቡት መልእክት የተወሰደ